ኢትዮጵያ ዛሬ ዛሬ ስለዚህ ጋር ሲወሩ ቆርጡ ባፈኑበት ቦታ ደግሞ ሌላ አማራጭ የለም። ምሁር የሚባል ነገር በዚህ ሀገር ላይ ኢትዮጵያ ውስጥ ከፍተኛ የፖለቲካ ስብራቶች አሉ። ህገ መንግስቱ መከበር አለበት። አሁን ያላችሁንም በሙሉ ያለ ፍርሃት እንጠይቃለን። ደሮ የታገለው የወያኔ ስርዓት ለመገሰብ ብቻ አልነበር። እሱን እንዴት እናምናለን? ኢትዮጵያ ዛሬ ሰላም የኢትዮጵያ ዛሬ ቻናል ተመልካቾች እንደምናችሁ ላደራችሁ እንደምናደራችሁ ላረፈታችሁ እንደምናረፈታችሁ በዛሬው ቪዲዮ የምነግራችሁ መረጃ ደግሞ ምናልባት ስኮላርሺፕ አግኝታችሁ ወደ ውጪ ወጣችሁ ኢትዮጵያውያን ይሄ መረጃ ለእናንተ ትንሽ አሳዛኝ ሊሆን ይችላል። እንደዚሁም ደግሞ ሀገር ቤት ያላችሁ ኢትዮጵያውያን ስኮላርሺፕ አግኝታችሁ ወደ ውጪ ለመውጣት ለምትፈልጉም ትንሽ አሳዛኝ ሊሆን ይችላል። እነዚህ መረጃዎች ነው ዛሬ የምነግራችሁ። ምንድነው አውስትራሊያ ለኢትዮጵያ የምትሰጠውን የነጻ ትምህርት ድል ማቋረጧን የሚገልጽ መረጃ ሰምቻለሁኝ። ይሄም ምክንያት የሆነው ደግሞ በተለያዩ ጊዜያት ወደ አውስትራሊያ ለትምህርት ድል የተላኩ ሰዎች በዛው ይቀራሉ። ይህንን ምክንያት በማድረግ ታዳ አውስትራሊያ ሁለተኛ ኢትዮጵያውያን ለትምህርት ብለው ወደ ሀገሬ እንዳይገቡ ስትል ከልክላለች። ይህንም መረጃ ነው እንግዲህ የምነግራችሁ። ለኢትዮጵያ ነጻ የትምህርት ድልን ከሚሰጡ ሀገራት ውስጥ ቻይና፣ ሃንጋሪ፣ ሩሲያ፣ ህንድ፣ ኮሪያ፣ ቱርክ፣ ጃፓን፣ አውስትራሊያ እና ጣሊያን ቀዳሚ ሀገራት ናቸው። አውስትራሊያ ከዚህ በፊት ለኢትዮጵያ ከመጀመሪያ ዲግሪ አንስቶ እስከ ሶስተኛ ዲግሪ ወይም ፒኤችዲ ዲግሪ ድረስ ነጻ የትምህርት ድል ከሚሰጡ ሀገራት መካከል አንዷ ነበረች። ይሁንና አሁን ላይ ሀገሪቱ ለኢትዮጵያ የምትሰጠው ነጻ የትምህርት ድል ማቋረጧን የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። በሳይንስና ከፍተኛ ትምህርት ሚኒስቴር ዓለም አቀፋዊ አጋርነትና ስኮላርሺፕ ዳይሬክቶሬት ዳይሬክተር አቶ ምትኩ በሬቻ ለሀገር ውስጥ ኤፍኤም ሬዲዮ እንደገለጹላቸው በሀገሪቱ በየአመቱ ከውጭ ሀገራት የሚበረከትላቸው ነጻ የትምህርት ድል በመጠቀም ተማሪዎችን ወደ ተለያዩ ሀገራት በትልክም የተማሪዎች ሂዶ መቅረት ግን እድሉን እንደተከለከለ እንዳደረጋት ነው የተናገሩት። በመሳሌነት አውስትራሊያን የጠቀሱት ዳይሬክተሩ ሚኒስቴሩ በየአመቱ ከ15 በላይ የድህረ ምረቃ ፕሮግራሞች ነጻ የትምህርት ድል ለኢትዮጵያውያን ትሰጥ የነበረችው አውስትራሊያ ይህንን እድል መስጠት ማቆሟን ተናግሯል። በአውስትራሊያ የትምህርት ድል ፖሊሲ መሰረት ነጻ የትምህርት ድል ተጠቃሚዎች ትምህርታቸውን እንደጨረሱ ወደ ሀገራቸው መመለስ አለባቸው የሚል ህግ አላት። ተማሪዎቹ ከሀገር ሲወጡ ውል ፈጽመው የሚሄዱ ሲሆን በውሉ መሰረት በፍርድ ቤት ክስ መስርቶ ለትምህርታቸው የወጣውን ወጪ እንዲከፍሉ ማስወሰንና መቅጣት ቢቻልም በዚህ ልክ የሄደ አካል ግን አለመኖሩን የከፍተኛ ትምህርት ሚኒስቴር የተገኘው መረጃ ያመለክታል። እንግዲህ በዚህ የተነሳ አውስትራሊያ ለኢትዮጵያውያን የምትሰጠውን ነጻ የትምህርት ድል ሙሉ በሙሉ በሚባል ደረጃ ማቆሟን መረጃዎች ያነገሩን ይገኛሉ። ይሄ ደግሞ የትምህርት ወጪ ከፍተኛ በሆነበት ሀገር ላይ እንደነዚህ አይነት እድሎች መከልከል ትንሽ ያሳዝናል። ምንም እንኳን ሌሎች ሀገራት ቢኖሩም በትምህርት ደግሞ አውስትራሊያም በጣም ተመራጭ እንደሆነች መረጃዎች ያመለክታሉ። በዓለም አቀፍ ደረጃ ተወዳዳሪ ዩኒቨርሲቲዎች ካሏቸው ሀገራት መካከል አውስትራሊያ አንዷ ናት። በአውስትራሊያ የሚገኙ ከፍተኛ ትምህርት ተቋሞች ለተለያዩ ሀገራት በተለይም ደግሞ በማደግ ላይ ላሉ ሀገራት ነጻ የትምህርት ድል ስኮላርሺፕ ለዜጎች እየሰጡ ከሚገኙ ሀገራት መካከል አንዷ እንደሆነ ይታወሳል። ስለዚህ ኢትዮጵያውያን እነዚህ አይነት ድሎችን ሲያገኙ ቅድሚያ ለትምህርታቸው ሰጥተው መጠቀም ቢችሉ መልካም ነው። ይህ የማይሆንበት አጋጣሚ ካለ ደግሞ ለሌሎች እድሎች እንዳይዘጉ ትኩረት መስጠት ያስፈልጋል። እንዲህ የማይሆን ከሆነ ግን የሌሎችንም እድል መዝጋት ስለሚሆን እንደው አጋጣሚዎችን በተቻለ መጠን ለማመቻቸት መሞከር መልካም ነው እንላለን። የነ ቻይና፣ ሩሲያ እና ጣሊያን የትምህርት እድልን ስንመለከት በተወሰኑ ፕሮግራሞች ላይ የተወሰነ ስለሆነ ያን ያህል ላያስቸግር ይችላል። ሆኖም ግን የትምህርት እድል አግኝቶ የሚጠላ ሰው ስለሌለ የትምህርት እድል የምትሞክሩ ኢትዮጵያውያን
መልካም እድል እንዲሆንላችሁ እንመኛለን። ከዚህ ከኢትዮጵያ ስትሄዱም የምትዋዋሉት ውል ምናልባት ለቤተሰባችሁም ችግር እንዳይፈጠር ጥንቃቄ አድርጋችሁ የምትወስኑትን ውሳኔ በሌሎች ላይ የሚያደርሰው አሉታዊ ተጽዕኖ አለመኖሩን አረጋግጣችሁ ብትወስኑ መልካም ነው እንላለን። ለማንኛውም ግን ዛሬ የሰማነው መረጃ ይሄ ነው። ስላደመጣችሁን ከልብ እናመሰግናለን። አዳዲስና ወቅታዊ የሀገራችን ኢትዮጵያ ውስጥ የሚፈጠሩ ሁነቶችን እንድትሰሙ ቻናሉን ሰብስክራይብ አድርጉት። አዲስ ቻናል ነው፣ አታውቁትም ከዚህ በፊት። ስለዚህ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። የዛሬው ቪዲዮ ይሄንን ይመስል ነበረ። ስለተመለከታችሁኝ አመሰግናለሁ። ሰላም የኢትዮጵያ ዛሬ ቻናል ተመልካቾች፣ እንደምናችሁ? ላደራችሁ እንደምናደራችሁ፣ ላረፈታችሁ እንደምናረፈታችሁ። በዛሬው ቪዲዮ የምነግራችሁ መረጃ ደግሞ ምናልባት ስኮላርሺፕ አግኝታችሁ ወደ ውጪ ወጣችሁ ኢትዮጵያውያን፣ ይሄ መረጃ ለእናንተ ትንሽ አሳዛኝ ሊሆን ይችላል። እንደዚሁም ደግሞ ሀገር ቤት ያላችሁ ኢትዮጵያውያን ስኮላርሺፕ አግኝታችሁ ወደ ውጪ ለመውጣት ለምትፈልጉም ትንሽ አሳዛኝ ሊሆን ይችላል። እነዚህ መረጃዎች ነው ዛሬ የምነግራችሁ። ምንድን ነው? አውስትራሊያ ለኢትዮጵያ የምትሰጠውን የነጻ ትምህርት ዕድል ማቋረጧን የሚገልጽ መረጃ ሰምቻለሁኝ። ይህም ምክንያት የሆነው ደግሞ በተለያዩ ጊዜያት ወደ አውስትራሊያ ለትምህርት ዕድል የተላኩ ሰዎች በዛው ይቀራሉ። ይህንን ምክንያት በማድረግ ታዲያ አውስትራሊያ ሁለተኛ ኢትዮጵያውያን ለትምህርት ብለው ወደ ሀገሬ እንዳይገቡ ስትል ከልክላለች። ይህንም መረጃ ነው እንግዲህ የምነግራችሁ። ለኢትዮጵያ ነጻ የትምህርት ዕድልን ከሚሰጡ ሀገራት ውስጥ ቻይና፣ ሃንጋሪ፣ ሩሲያ፣ ህንድ፣ ኮሪያ፣ ቱርክ፣ ጃፓን፣ አውስትራሊያ እና ጣሊያን ቀዳሚ ሀገራት ናቸው። አውስትራሊያ ከዚህ በፊት ለኢትዮጵያ ከመጀመሪያ ዲግሪ አንስቶ እስከ ሶስተኛ ዲግሪ ወይም ፒኤችዲ ዲግሪ ድረስ ነጻ የትምህርት ዕድል ከሚሰጡ ሀገራት መካከል አንዷ ነበረች። ይሁንና አሁን ላይ ሀገሪቱ ለኢትዮጵያ የምትሰጠው ነጻ የትምህርት ዕድል ማቋረጧን የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። በሳይንስና ከፍተኛ ትምህርት ሚኒስቴር ዓለም አቀፋዊ አጋርነትና ስኮላርሺፕ ዳይሬክቶሬት ዳይሬክተር አቶ ምትኩ በሬቻ ለሀገር ውስጥ ኤፍኤም ሬዲዮ እንደገለጹላቸው በሀገሪቱ በየአመቱ ከውጭ ሀገራት የሚበረከትላቸው ነጻ የትምህርት ዕድል በመጠቀም ተማሪዎቿን ወደ ተለያዩ ሀገራት ብትልክም የተማሪዎች ሂዶ መቅረት ግን ዕድሉን እንድትከለከለ እንዳደረጋት ነው የተናገሩት። በምሳሌነት አውስትራሊያን የጠቀሱት ዳይሬክተሩ ሚኒስቴሩ በየአመቱ ከ15 በላይ የድህረ ምረቃ ፕሮግራሞች ነጻ የትምህርት ዕድል ለኢትዮጵያውያን ትሰጥ የነበረችው አውስትራሊያ ይህንን ዕድል መስጠት ማቆሟን ተናግሯል። በአውስትራሊያ የትምህርት ዕድል ፖሊሲ መሰረት ነጻ የትምህርት ዕድል ተጠቃሚዎች ትምህርታቸውን እንደጨረሱ ወደ ሀገራቸው መመለስ አለባቸው የሚል ሕግ አላት። ተማሪዎቹ ከሀገር ሲወጡ ውል ፈጽመው የሚሄዱ ሲሆን በውሉ መሰረት በፍርድ ቤት ክስ መስርቶ ለትምህርታቸው የወጣውን ወጪ እንዲከፍሉ ማስወሰንና መቅጣት ቢቻልም በዚህ ልክ የሄደ አካል ግን አለመኖሩን የከፍተኛ ትምህርት ሚኒስቴር የተገኘው መረጃ ያመለክታል። እንግዲህ በዚህ የተነሳ አውስትራሊያ ለኢትዮጵያውያን የምትሰጠውን ነጻ የትምህርት ዕድል ሙሉ በሙሉ በሚባል ደረጃ ማቆሟን መረጃዎች እየነገሩን ይገኛሉ። ይሄ ደግሞ የትምህርት ወጪ ከፍተኛ በሆነበት ሀገር ላይ እንደነዚህ አይነት ዕድሎች መከልከል ትንሽ ያሳዝናል። ምንም እንኳን ሌሎች ሀገራት ቢኖሩም በትምህርት ደግሞ አውስትራሊያም በጣም ተመራጭ እንደሆነች መረጃዎች ያመለክታሉ። በዓለም አቀፍ ደረጃ ተወዳዳሪ ዩኒቨርሲቲዎች ካሏቸው ሀገራት መካከል አውስትራሊያ አንዷ ናት። በአውስትራሊያ የሚገኙ ከፍተኛ ትምህርት ተቋሞች ለተለያዩ ሀገራት በተለይም ደግሞ በማደግ ላይ ላሉ ሀገራት ነጻ የትምህርት ዕድል ስኮላርሺፕ ለዜጎች እየሰጡ ከሚገኙ ሀገራት መካከል አንዷ እንደሆነ ይታወሳል። ስለዚህ ኢትዮጵያውያን እነዚህ አይነት ዕድሎችን ሲያገኙ ቅድሚያ ለትምህርታቸው ሰጥተው መጠቀም ቢችሉ መልካም ነው። ይህ የማይሆንበት አጋጣሚ ካለ ደግሞ ለሌሎች ዕድሎች እንዳይዘጉ ትኩረት መስጠት ያስፈልጋል። እንዲህ የማይሆን ከሆነ ግን የሌሎችንም ዕድል መዝጋት ስለሚሆን እንደው አጋጣሚዎችን በተቻለ መጠን ለማመቻቸት መሞከር መልካም ነው እንላለን። የነ ቻይና፣ ሩሲያ እና ጣሊያን የትምህርት ዕድልን ስንመለከት
በተወሰኑ ፕሮግራሞች ላይ የተወሰነ ስለሆነ ያን ያህል ላያስቸግር ይችላል። ሆኖም ግን የትምህርት ዕድል አግኝቶ የሚጠላ ሰው ስለሌለ የትምህርት ዕድል የምትሞክሩ ኢትዮጵያውያን መልካም ዕድል እንዲሆንላችሁ እንመኛለን። ከዚህ ከኢትዮጵያ ስትሄዱም የምትዋዋሉት ውል ምናልባት ለቤተሰባችሁም ችግር እንዳይፈጠር ጥንቃቄ አድርጋችሁ የምትወስኑትን ውሳኔ በሌሎች ላይ የሚያደርሰው አሉታዊ ተጽዕኖ አለመኖሩን አረጋግጣችሁ በተወሰኑ መልካም ነው እንላለን። ለማንኛውም ግን ዛሬ የሰማነው መረጃ ይሄ ነው። ስላደመጣችሁን ከልብ እናመሰግናለን። አዳዲስና ወቅታዊ የሀገራችን ኢትዮጵያ ውስጥ የሚፈጠሩ ሁነቶችን እንድትሰሙ ቻናሉን ሰብስክራይብ አድርጉት። አዲስ ቻናል ነው፣ አታውቁትም ከዚህ በፊት። ስለዚህ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። የዛሬው ቪዲዮ ይሄንን ይመስል ነበር። ስለተመለከታችሁኝ አመሰግናለሁ።